ሰላም ጤና ይስጥልን የተከበራችሁ የፈታ ቤተሰቦች እንዴት ሰነበታችሁ? ዕለተ ማክሰኞ የረፋድ መረጃ ላይ እንገኛለን። ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ አማንያን ዓመታዊ የቅዱስ ገብርኤል በዓል እየተከበረ ይገኛል። ለመላው የእምነቱ ተከታዮች እንኳን አደረሳችሁ እያልን ለበዓሉም ወደ ተለያዩ ቦታዎች የሄዳችሁ ምዕመናን ሁሉ በሰላም እንድትመለሱ ልባዊ ምኞታችን ነው። ለአሁን ወደ ያዝንላችሁ መረጃዎች ስናልፍ አዲሱ የሶማሊያ ፕሬዝዳንት ካይሮ ገብተው በኢትዮጵያ ጉዳይ መክረዋል። ከኢትዮጵያ ጋር በተያያዘም የጋራ መግለጫ አውጥተዋል። ምን አሉ የሚለውን የረፋዱ መረጃችን ሊያደርሳችሁ ይዞታል። የአማራ ክልል ምክር ቤት በስብሰባው ሰዓት ፖሊስ እስከ መግባት የደረሰ መሆኑ ታውቋል። አንድ የምክር ቤቱ አባል ባነሳሁት ሐሳብ በፖሊስ ተይዤ ልወጣ ነበር ብለዋል። በዚህም ከፍተኛው ዝግብ ተነስቶ እንደነበር ታውቋል። ምን ተፈጠረ? የረፋዱ ጥንቅራችን ወደ እናንተ ለማድረስ አሰናድቶታል። አልሸባብ ለሌላ የጥቃት ሙከራ ሲዘጋጅ የሶማሌ ክልል ልዩ ኃይል ድንገተኛ ጥቃት ሰንዝሮ እንዳይሆን አድርጎታል። መከላከያም በአካባቢው የማጥራት እርምጃ እየወሰደ ነው። ይህንንም በጠዋቱ ጥንቅራችን ያገኙታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ አቡነ ማትያስ ለሕክምና ወደ አሜሪካ አምርተዋል። ምን አይነት ሕክምናን የሚያደርጉት? ምን ያህልስ ጊዜ አሜሪካ ይቆያሉ? በጤንነታቸው ጉዳይ የተሰማውን መረጃ ይዘናል። በ18ኛው የአሜሪካ ኦሪገን የዓለም አትሌቲክስ ሻምፒዮና የ5000 ሜትር የሴቶች የፍጻሜ ውድድር የትግራይን ክልላዊ ባንዲራ ይዞ አትሌት ለተሰንበት ግደይንና አትሌት ጉዳፍ ጸጋይን የክልሉ ባንዲራ ለማልበስ ሙከራ አድርጎ በጥበቃ ኃይሎች በኃይል እንዲወጣ የተደረገው ሰው ማነጋገሩ ይታወሳል። ሰውየው ድርጊቱን ለምን እንደፈጸመው ማብራሪያ ሰጥቶበታል። ማቀፍ ብቻ ሳይሆን የአትሌቷን እግር ስም ያለሁም በማለት ምክንያቱን በዝርዝር አስረድቷል። ጉዳዩን እንመለከተዋለን። በህዳሴው ግድብ የደን ምንጣሮ ላይ የለፉ ማህበራትና ወጣቶች የክፍያ ያለህ እያሉ ነው። ቅሬታቸውን ከመረጃው ጋር እናደርሳለን። በተያያዘ ኢትዮጵያ 70 ሜጋዋት የሚያመነጭ የጂኦተርማል ፕሮጀክት እየበሰለ መሆኑን የተናገረችበትን መረጃ ይዘናል። ሌሎች መረጃዎችም አካተናል። ቆይታችሁ ከእኛ ጋር ይሁን። አሁን በቀጥታ ወደ ዝርዝር ጥንቅሮቻችን እንውሰዳችሁ። ጉባኤውን በማካሄድ ላይ ባለው የአማራ ክልላዊ ምክር ቤት የተነሳው ውዝግብ። የአማራ ክልል ምክር ቤት ስብሰባ በጭቅጭቅና በንትርክ ተጀምሯል። አባላቱ እንደሚሉን ከሆነ ወከባ ለመፍጠር የተደረገ ድራማ የሚሆን እውነተኛ አፈና ለራሳቸው ግልጽ ያልሆነ ክስተት ተፈጥሯል። ከሰሞኑ በብልጽግና ሰፈር ውስጥ ታፈንኩ የሚሉ ባለስልጣናት ቁጥር እየጨመረ ነው። ጨፌ ኦሮሚያ ላይ ከሰሞኑ የሰላም ሚኒስቴሩ ታዬ ደንደአ ማይክሮፎን ተዘጋብኝ ሲል የገረመን አሁን በአማራ ክልል በምክር ቤት አባሉ በጸጋ አራጌ ላይ ተደግሟል። የምክር ቤቱ አባል የሆኑት አቶ ጸጋ አራጌ ሐሳብ አንስቼ በመከራከሬ የምክር ቤቱ አፈ ጉባኤ ከምክር ቤቱ አዳራሽ በፖሊስ ተይዤ እንደወጣ ትዕዛዝ ሰጠ ብለዋል። ትዕዛዙ ከተሰጠ በኋላ ምክር ቤቱ አባላት በተፈጠረ ጫጫታ ፖሊስ ገብቶ ሳያወጣኝ ቢቀርም ነገሩ ግን እንዳልተፈጸመ አድርጌ አልወስደውም ብለዋል። የአቶ ጸጋን የተፈጠረውን ጉዳይ በፌስቡክ እና ትዊተር ገጻቸው እንዲህ ሲሉ አስፍረውታል። የአማራ ክልል ምክር ቤት የአፈና ውሎ ቀጥሏል። የሚያሳዝነኝ ነገር ቢኖር ቢያንስ መናገርና ሐሳብህን መግለጽ ከምትችልበት ሁኔታ እንዴት የማትችልበት እጣ ፈንታ ይቀየራል? እኔ በኢህአዴግ ጊዜ በማንኛውም አጋጣሚ ሐሳቤን ከመግለጽ ተገድቤም ታፍኜም አላውቅም። ለውጥ ብዬ ለለውጥ ታግዬ መጣ በተባለው የለውጥ ዘመን ግን የህግ ጥሰት አለ። ስነ ስርዓት ይከበር ብዬ በመከራከሬ የምክር ቤቱ አፈ ጉባኤ ከምክር ቤቱ አዳራሽ በፖሊስ ተይዤ እንደወጣ ትዕዛዝ ከሰጠ በኋላ በምክር ቤቱ አባላት በተፈጠረ ጫጫታ ፖሊስ ገብቶ ሳያወጣኝ ቢቀርም ነገሩ ግን እንዳልተፈጸመ አድርጌ አልወስደውም ያሉት የምክር ቤቱ አባል አክለውም በመሰረቱ እኔ ሁሉንም ነገር ለመሆን የወሰንኩኝ ሰው መሆኔን ያላወቁ ሰዎች ጉዳዩን የተለያየ ሰበብ አስባብ እየፈጠሩ ለማደናገር ቢሞክሩም አይሳካላቸውም። እኔ የአማራ ህዝብ ሞት እስከሚቆምና ጥያቄዎቹ እስከሚመለሱ ትግሉ የጠየቀውን ዋጋ ሁሉ ከፍላለሁ። ይህንን ትግል ያለማቋረጥ በማንኛውም ያልተመቸ ሁኔታ ሳደርግ ስራ አጥቼ ጾም አዳሪ እንደመሆን ታስሬ እንደምሰቃይ ቀጥሎም የመጨረሻውን የሞት ጽዋ እንደምቀምስ በመዘንጋት አይደለም። መኪናና አጀባ ተጓድሎብናል ብለው የአማራን ህዝብ በግዞት አስይዘው እንደሚቀልዱት ግን ለመቀለድ አልወሰንኩም። እኔ በምክር ቤት ውሎ ሐሳቤን ለመግለጽ እጄን ሳወጣ ብውልም እድል የሰጠኝ አካል የለም። ሰው በህጋዊ መድረክ ከተከለከለ የሚጠቀመው የትግል መድረክ ያገኘውንና በእጇ ያለውን እድል ይሆናል ሲሉ ሐሳባቸውን አጋርተዋል። ማብራሪያቸውንም በመቀጠል በምክር ቤቱ አባላት የሥነ ምግባርና የአሰራር ስርዓት ደንብ ቁጥር 12 ህዝባር 2003 አንቀጽ 15 ንዑስ አንቀጽ 1 2 3 የምክር ቤቱ ስብሰባ እንዴት በግልጽና በዝግ እንደሚካሄድ በግልጽ አስቀምጧል። እኔ የምጠይቀው የአማራ ክልል ፍትህ ቢሮን ህግ በአደባባይ በማናለብኝነት ሲሻር በተሻረ ህግ ስብሰባ ሲመራ ለምን ዝም እንደሚል ማብራሪያ እንድሰጥበት የሚመሩበትን ህግ የሻሩ ባለስልጣን ለምን እንደማይጠየቁ አሁንም ስለ ህግ አቤት እላለሁ።
በመጨረሻም የታፈንኩት እኔ ብቻ ነኝ ብያላምን፣ የታፈነው የአማራ ህዝብም ነው። እኔም ማቀርበው ሐሳብ የዚህን ያህል ሚዛን ተሰጥቶት የሚፈራ መሆኑን እስካሁን ብዙ አልገመትኩም ነበር። ከዛሬ ስብሰባ የገባኝ ነገር ተከራክረው እኔን ማሸነፍ አይችሉም። ወደፊትም በሐሳብ አሸናፊ መሆኔን አረጋግጫለሁ። ዝርዝሬ ምክር ቤቱን ሂደት ከቀናት በኋላ ጽፋለሁ። ሐሳብና እውነት ያሸንፋል፣ ጉልበትና አፈና ይሸነፋል ሲሉ ደምድመዋል። ብልጽግና ውስጥ ምን ገባ ያስባለ ጉዳይ ሆኗል በማለትም ሐሳባቸውን ቋጭተዋል። በዚህ ዙሪያ ስብሰባውን እያካሄደ ያለው የአማራ ክልል ምክር ቤት እስካሁን ድረስ ያለው ነገር የለም። ወደ ቀጣይ መረጃችን አለፍን። ግብጽና ሶማሊያ ኢትዮጵያን በማውገዝ ተባበሩ። ኢትዮጵያን ለመጎብኘት ባለፈው ሳምንት ቀጠሮ የነበረውና በመንግስት ጥያቄ ጉብኝቱ የተራዘመባቸው የሶማሊያ አዲሱ ፕሬዝዳንት ሼክ መሐመድ ከሰሞኑ ቆይታ አድርገዋል። አልሲሲ ታዲያ የአባይ ተፋሰስ ሀገር ያልሆነችውን ሶማሊያ ጭምር ኢትዮጵያን በማውገዙ እንድትተባበር ማድረግ ችሏል። ግብጽና ሶማሊያ ለተፋሰሱ ሀገራት ስምምነት ግድቡን እየሞላች መሆኑን ኮንነዋል። አልሲሲና ሼክ መሐመድ በሰጡት የጋራ መግለጫ ኢትዮጵያ ግድቡ ላይ ያለ ሶስትዮሽ ስምምነት የምታደርገው የተናጠል እርምጃ አግባብ አይደለም ሲሉ አውግዘዋል። ሶማሊያ ከአባይ ተፋሰስ ሀገሮች አንዱ አይደለችም። ይሁንና ከኢትዮጵያ ጋር ባላት ጉርብትና ሁለት ገባር ወንዞች ወደ ሀገሯ ይፈሳሉ፣ ጁባና ሸበሌ። አልሲሲ ሁልጊዜም እንደሚሉት ኢትዮጵያ ግድቡን የውሃ ሙሌት ማከናወንም ሆነ ስራ ማስጀመር ያለባት ከሱዳንና ከግብጽ ጋር አስገዳጅ ስምምነትን በመፈረም ነው ማለታቸውን ዘገባ አብራርቷል። ግብጽ የኢትዮጵያ ጎረቤት ሀገራትን በማዞር ከሁሉም ጋር የተለየ ግንኙነትን ለመፍጠር ጥረት እያደረገች ሲሆን፣ ሶማሊያም በአሁኑ ሰዓት አንዷ የዚህ የግብጽ የኢትዮጵያ ከበባ አካል ተደርጋ እየተሰራባት ነው። አካሄዱ ሶስት መልክን የያዘ ነው። እነዚህም ወታደራዊ፣ ኢኮኖሚያዊና ፖለቲካዊ አካሄዶችን በጥምር እንዲይዝ የተደረገ እንቅስቃሴ ሆኖ ነው የሚታየው። በዚህም እስካሁን ባለው ሁኔታ ግብጽ ከኤርትራ ውጪ ከሁሉም የኢትዮጵያ ጎረቤት ሀገራት ጋር ኢትዮጵያን ታሳቢ ባደረገ መልኩ ጥብቅ ትስስር ውስጥ ለመግባት ባለፉት ሁለትና ሶስት ዓመታት ጠበቅ ያሉ ተከታታይነት ያላቸው ስራዎችን ስትሰራ ነበር። ከሱዳን ጋር በወታደራዊና ፖለቲካዊ ግንኙነት፣ ከደቡብ ሱዳን ጋር በኢኮኖሚያዊ ትስስር፣ ከሶማሊያ ጋር በኢኮኖሚያዊና በጸጥታ ጉዳዮች፣ ከጅቡቲ ጋር በኢኮኖሚያዊ ግንኙነት ለመስራት ግብጽ ባለፉት ዓመታት ስራዎችን ስትሰራ ቆይታለች። በአሁኑ ሰዓት ከሶማሊያ ጋር እየተፈጠረ ባለው ግንኙነትም ግብጽ በሶማሊያ አስቀድማ ባንኮቿ እንዲከፈቱ እያደረገች ነው። ባንክ ኦፍ ምስር በመባል የሚታወቀው የግብጽ ግዙፍ ባንክ በሞቃዲሾ ስራውን ጀምሯል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ እና አብዱልፈታህ አልሲሲ በነበራቸው ቆይታም በአፍሪካው ቀንድ ላለው የሽብርተኝነት እንቅስቃሴም ተገቢውን የተቀናጀ ምላሽ ለመስጠት በሚል ግብጽ ለሶማሊያ ድጋፍ የምታደርግ መሆኑ ተመልክቷል። በዚህ ስምምነት ሽፋንም ግብጽ ጎረቤት ሀገር ሶማሊያን በጦር መሳሪያ ትጥቅ ድጋፍ የመስጠት ፍላጎትና እቅድ ያላት መሆኑን የታወቀው። ከዚህም በተጨማሪ ግብጽ በሶማሊያ ምድር በርካታ ትምህርት ቤቶችንም የምትገነባ መሆኑ ታውቋል። ይህም አንዱ ግብጽ ሶማሊያን በጥቅም ትስስር ለመያዝ እያደረገችው ያለው ጥረት ተደርጎ ተወስዷል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ የፕሬዝዳንትነት በዓለ ሲመታቸውን ካከናወኑ በኋላ በተለያዩ ሀገራት ጉብኝት እያደረጉ ሲሆን በዚህም በኬንያና ኤርትራ ጉብኝት በማድረግ ወደ ኢትዮጵያ ለመምጣት ጥረት ቢያደርጉም ከኢትዮጵያ በኩል በተሰጣቸው የይቆዩ ምላሽ የጉብኝት ጉዞአቸውን ለመሰረዝ ተገደዋል። ከዚያ በኋላ ነበር ወደ ግብጽ ያመሩት። በነገራችን ላይ ግብጾች በሌላኛው የኢትዮጵያ ጎረቤት ሀገር በደቡብ ሱዳን በኩል የሚያልፈውን የአባይ ወንዝ ከአረም ነጻ አድርገን የውሃውን ፍሰት እንጨምራለን በማለት የጀመሩት እንቅስቃሴ በደቡብ ሱዳናውያን ተቃውሞ እንዲቆም መደረጉ የሚታወስ ነው። በተመሳሳይ መልኩ በጀነራሎች የሚመራው የሱዳን መንግስት ከግብጽ ጋር ያለውን ግንኙነት እንዲያቀዘቅዝ ልክ እንደ ደቡብ ሱዳን ህዝብ ሁሉ የሱዳን ህዝብም ሲጠይቅ ቆይቷል። የሱዳን ህዝብ የግብጽና የሱዳን ግንኙነት በሁለት ሉዓላዊ ሀገራት መካከል የሚደረግ አቻ ግንኙነት መሆን አለበት እንጂ በግብጽ የበላይነትና የሱዳን ታዛዥነት መቀጠል የለበትም በማለት ተቃውሞውን ሲያሰማ የከረመው። ወደ ቀጣዩ መረጃ ስናልፍ ሌላኛው የአልሸባብ ሙከራ ከሸፈ። ልዩ ኃይሉ ድንበር ሊሻገር የነበረ ቡድን ላይ ድንገተኛ ጥቃት ሰነዘረ። ላለፉት አራት ቀናት በሰሜን በኩል ኢትዮጵያን ለመድፈር የሞከረው የአልሸባብ ቡድን ስለፈጸመው ቅጣት ለማውራት እንኳን እንዳይተርፍ ሆኖ በሶማሌ ልዩ ኃይል ጉድ ተሰርቷል። በደረሰበት ቅጣት የበሸቀው አልሸባብ ለሌላ ጥቃት ሲዘጋጅ ዳግም እርምጃ ተወስዶበታል። ትላንትና በሶማሊያ ሂራን ዞን በኩል ወደ ፌርፌር ወረዳ ዘልቆ ለመግባት ኤልቁዱም በምትባል በሶማሊያና ኢትዮጵያ ድንበር ላይ በምትገኝ ንዑስ በዝግጅት ላይ የነበረ የአልሸባብ ታጣቂ ቡድን ሙሉ በሙሉ መደምሰሱ ተሰምቷል። በቡድኑ ላይ የሶማሌ ክልል ልዩ ኃይል ድንገተኛና የተጠና የማጥቃት እርምጃ በመውሰድ የአሸባሪ ቡድኑ አባላትን በመደምሰስ አካባቢውን መቆጣጠሩን የቢቢሲ ሶማሊኛ ዘገባ እማኞችን ጠቅሶ አስነብቧል። የክልሉ ልዩ ኃይል ድንበርና ሀገር የማስጠበቅ ስራውን ሰርቶ ወደ መደበኛ ምድቡ መሸኘቱም ይታወሳል። ታዲያ እሱን ለማገዝ የሄደው የመከላከያ
ደርቦ የማጥራት ስራ እየሰራ መሆኑ ተሰምቷል። የክልሉ ልዩ ኃይል ለማገዝ የሄደውን መከላከያ የክልሉ ፕሬዝዳንት አቶ ሙስጠፌን ማናገራቸው ትላንት ተዘግቦ ነበር። በምስራቅ ኢትዮጵያ በኩል ሰርጎ ለመግባት የሞከረውን አልሸባብ በመደምሰስ ተቆርጦ የቀሩ የሽብር ቡድኑን አባላት የማጽዳት እርምጃ እየተወሰደ መሆኑን የሀገር መከላከያ ኃይል ስምሪት ኃላፊና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋዬ አያሌው ማምሻውን ተናግረዋል። የኢትዮጵያ ጠላቶች በሰሜኑ የሀገሪቱ ክፍልና በምዕራብ ኢትዮጵያ የተወሰደውን የህግ ማስከበር እርምጃ ተከትሎ ሰላም የሰፈነ ሲመስላቸው ሰሞኑን በምስራቅ ኢትዮጵያ የማጥቃት ሙከራ ማድረጋቸውን ገልጸዋል። የአልሸባብ አሸባሪ ቡድን በሶማሌ ክልል በአምስት ትናንሽ የጠረፍ አካባቢዎች ማለትም በየድ፣ አቶ ኤልብርዴ፣ ዋቃሾና ፈርፈር ለማጥቃት ቢሞክርም በጸጥታ ኃይሉ ሙሉ በሙሉ መክሸፉን ጠቅሰዋል። የሶማሌ ልዩ ኃይልና አመራርም የሽብር ቡድኑን በመደምሰስ የነበረው ሚና የላቀ መሆኑን መግለጻቸውን ኢዜአ ዘግቧል። የአልሸባብ ታጣቂዎች በአንድ አካባቢ ብቻ ሰርገው ገብተው የነበረ ቢሆንም የጸጥታ ኃይሉ ከበባ በማድረግ ከ100 በላይ የሽብር ቡድን አባላት ደምስሷል ብለዋል። ቡድኑ ለሽብር ዓላማው ሲጠቀምባቸው የነበሩ ተሽከርካሪዎች ሙሉ በሙሉ እንደወደሙ ጠቅሰው ተቆርጦ የቀሩ የሽብር ቡድኑ አባላትን የማጽዳት እርምጃ እየተወሰደ መሆኑን ገልጸዋል። በሽብር ቡድኑ ላይ በተወሰደው እርምጃ መትረየስ፣ አርፒጂ እና ሌሎች ከባድ የቡድን መሳሪያዎች እንዲሁም የነፍስ ወከፍ መሳሪያዎች ተማርከዋል። በአካባቢ የተቋቋመው ኮማንድ ፖስት የሀገሩን ዳር ድንበር እያስከበረ መሆኑን የጠቀሱት ሜጀር ጀነራል ተስፋዬ የሶማሌ ክልል ሕዝብ ለሀገር መከላከያ ሰራዊትና ለክልሉ ልዩ ኃይል ከፍተኛ የሞራልና የስንቅ ድጋፍ እያደረገ መሆኑን ገልጸዋል። በአሁኑ ወቅት የሀገር መከላከያ ሰራዊትና ጥምር የጸጥታ ኃይሉ ሙሉ በሙሉ በቀጠናው መግባቱን ተናግረዋል። ወደ ቀጣዩ ርዕሰ ጉዳያችን ስናልፍ የኢትዮጵያ ኦርቶዶክስ ተዋሕዶ ፓትርያርክ ብፁዕ አቡነ ማትያስ ለሕክምና ወደ አሜሪካ ተጓዙ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሕክምናቸውን ለመከታተል ትላንት ምሽት ወደ አሜሪካ ጉዞ ማድረጋቸው ታወቀ። ብፁዕ ቅዱስ አቡነ ማትያስ ከዚህ ቀደም ከጤንነታቸው ጋር በተያያዘ በአስቸጋሪ ሁኔታ መቆየታቸውን ጠቅሰው ከሀገር ውጭ ለመታከም ማሰባቸውን መግለጻቸው የሚታወስ ነው። በዚህም በትላንት ምሽት የሕክምና ጉዟቸው ሊቃነ ጳጳሳትና የቤተ ክርስቲያኒቱ ከፍተኛ የሥራ ኃላፊዎችም በቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው አሸኛኘት አድርገውላቸዋል። ብፁዕ ቅዱስ አቡነ ማትያስ ቀደም ብሎ በሰጡት መግለጫ የተለየ ችግር ካልገጠማቸው በስተቀር ከተቻለ ከአንድ ወር ባነሰ ጊዜ ውስጥ ሕክምናቸውን አጠናቀው ወደ መንበረ ፕትርክናቸው እንደሚመለሱ መግለጻቸው ይታወሳል። የሕክምናው አይነትም የአይን ሕክምና ጨምሮ ሙሉ ሕክምና እንደሚሆንም ከዚህ ቀደም የተሰጠው መግለጫ ያመለክታል። በቀጣዩ መረጃችን ስታዲየም ጥሶ አትሌቶቹን የትግራይ ባንዲራ ለማልበስ የሞከረው ግለሰብ ለመጀመሪያ ጊዜ ምክንያቱን ተናገረ። በ18ኛው የአሜሪካ ኦሪገን የሴቶች 5000 ሜትር ፍጻሜ ላይ በውድድሩ ማጠናቀቂያ ላይ ዘሎ በመግባት የትግራይ ተወላጅ አትሌቶችን የትግራይን ባንዲራ ለማልበስ ሙከራ ያደረገው ግለሰብ ስለ ጉዳዩ ለመጀመሪያ ጊዜ ለሚዲያ ተናገረ። ስሜ ማርክ ይባላል ያለው ይሄው ሰው ወደዚህ የመጣሁት ለድምፅ አልባዎቹ ድምፅ ለመሆን ነው። እዚህ እየተናገርኩ ባለበት በአሁኑ ሰዓት በሀገሬ ዘር ማጥፋት እየተፈጸመ ነው። ሁለቱ አትሌቶች ከሀገሬ በተለይም ደግሞ ከኔ አካባቢ የተገኙ ናቸው። እነዚህ አትሌቶች ከተፈጠረ ሁኔታ ጋር በተያያዘ ቤተሰቦቻቸውን ማየትና መገናኘት አልቻሉ። በዚያ በአሁኑ ሰዓት ስልክ፣ ኢንተርኔት የለም። እናም እኔ ወደ ስታዲየሙ ዘልዬ የገባሁት እውቅና ለማግኘት ሳይሆን ለድምፅ አልባዎች ድምፅ ለመሆን ብቻ ነው ሲል ተናግሯል። ለዚሁ ሰው በጋዜጠኛ የቀረበለት ሌላኛው ጥያቄ ለመሆኑ ወደ ውድድሩ ቦታ ጥሶ የመግባቱ ሀሳብ ከየት ነው የመጣለ የሚል ነበር። ለዚህም በሰጠው ምላሽ ሀሳቡ ድንገት የመጣ ነገር ነው፣ አቅጄውም የነበረ አይደለም። ነገር ግን ድምፅ ልሁን በሚል ያደረግኩት ነው። እነዚህ ልጆች አትሌቶች ናቸው፣ በዚህ ጉዳይ መናገር አይችሉም። በመሆኑም ለዚያ ነው ያንን ያደረግኩት ሲል ምላሽ ሰጥቷል። ሌላኛው በተከታይነት የቀረበለት ጥያቄ ለመሆኑ ወደ ውድድር ቦታው ዘለህ እንደገባህ ያደረግከው ነገር ምንድን ነው የሚል ነው። ለዚህም ጥያቄ ይኸው ማርክ ነኝ ያለው ሰው በሰጠው ምላሽ እንደገባሁ እግሯን ነው የሳምኩት ሲል ነበር የተናገረው። ለምን የሚል ጥያቄም ተከተለ። እኔ የአትሌቷን እግር የሳምኩት ስለሚገባትና ደግሞ በሁሉም የትግራይ ሕዝብ ወክዬ ነው ሲል ነው ሀሳቡን የቋጨው። በቀጣይ መረጃችን አብን እየታመሰ ካለበት የውስጥ ችግሩ መውጣት አልቻለም፣ ችግሬን መፍታት አቃተኝ ሲል በይፋ ተናገረ። የአማራ ብሔራዊ ንቅናቄ አብን ያጋጠመውን ችግር በውስጥ ለመፍታት ቢሞክርም እንዳልቻለ የድርጅቱ ማዕከላዊ ኮሚቴ አባል አቶ የሱፍ ኢብራሂም አስታወቁ። አቶ የሱፍ ፓርቲው ሊያካሄደው ያሰበውን ጠቅላላ ጉባኤ አስመልክቶ በፌስቡክ ገጻቸው ባሰፈሩ ጽሑፍ አብን የሚያካሄደውን የሪፎርም ሂደት በአስቸኳይ ግልጽ፣ አሳታፊና ዴሞክራሲያዊ ማድረግ አለበት። በተለይ ከመነሻው የሪፎርም ጥያቄ ያቀረቡ አባላቱን በመግፋትና በማግለል በምትካቸው ተቀባይ ስብስብ ለመፍጠር የሚደረግ ሙከራ ትክክል አይደለም። ይህ የህዝብ ተቋም ጉዳይ ስለሆነ ልክ እንደ ግለሰብ ሰርግ የተወሰኑ ባለሟሎች በድብቅ ብቻ መክረው የሚቋጩት ጉዳይ አይሆንም። ችግሩን በቀላሉ በውስጥ ለመፍታት ብንሞክርም አልተቻለም ብለዋል።
የፓርቲው ዋነኛ ችግር ከፖለቲካ መስመር ጋር የተገናኘ እንደሆነ የጠቆሙት አቶ የሱፍ ችግሩ ሳይፈታ መቆየቱንና ተባብሶ መቀጠሉንም ገልጸዋል። አቶ የሱፍ ሰፊ አባላቱን ለድጋፍና ለመዋጮ ብቻ የሚፈልግ ነገር ግን የሐሳብ ልዩነቶችን የሚፈርጅና የሚያስተናግድ ተቋም በህዝብ ላይ ተጨማሪ ዳከመሆን ያለፈ ፋይዳ ሊኖረው እንደማይችል አመልክተው ለአመታት በየቀጠናው ስንባዝን የኖርነው ለህዝባችን መብትና ክብር ብለን ነው። ሕይወታችንን አደጋ ላይ ጥለንና በፕላስቲክ ድንኳን ውስጥ እያደርን የታገልነው ለዋዛ ፈዛዝ አይደለም። በየሚዲያው በር ስንኳትን የከረምነውም የዝና ፍለጋ ተግባር ለማከናወን አይደለም ብለዋል። ሌላው የአብን አመራር ዶክተር ቴድሮስ ኃይለማርያም በበኩላቸው አብን ጠቅላላ ጉባኤ ለማካሄድ ድምፁን አጥፍቶ ሽር ጉድ እያለ እንደሆነ ገልጸው በየአቅጣጫው የሚሰማው የጉባኤ ዝግጅት ድራማ አስቂኝም አሳፋሪም አስጊም ነው ሲሉ ተደምጠዋል። አብን ውስጥ የገባው ንፋስ መሪዎቹንም እንዲነጠሉ እስከ ማድረግ መድረሱ የሚታወስ ነው። ወደ መጨረሻው መረጃችን አለፍን። በህዳሴው ግድብ የደን ምንጣሪ የተሳተፉ ወጣቶችና ማህበራት የክፍያ ያለህ እያሉ ነው። የታላቁ ህዳሴ ግድብ ውሃ ሲሞላ ውሃው የሚተኛበትን ስፍራ ለማጽዳት በማህበር ተደራጅተው ሲሰሩ የነበሩ ወጣቶች ስራቸውን ቢያጠናቅቁም ቃል የተገባልን ክፍያ ሊፈጸምልን አልቻለም በማለት ቅሬታ ማቅረባቸውን የዶቼ ቬለ ዘገባ አመለከተ። በዚህም በምንጣሮ ስራ ላይ ተሰማርተው የነበሩ ወጣቶቹ የሰሩበትን ገንዘብ በውላቸው መሰረት ማግኘት አለመቻላቸውን ተናግረዋል። በመጋቢት 2014 ዓ.ም ግድብ ወደሚገኝበት ጉባ በማቅናት የደን ምንጣሮውን በ45 ቀናት ለማጠናቀቅ ወደ ስራ ገብተው የነበሩ መሆኑ የተመላከተ ሲሆን በተለያዩ ምክንያቶች ምንጣሮ በመጓተቱ በ90 ቀናት ውስጥ አጠናቀው መመለሳቸውን ወጣቶቹ እንዳመለከቱ ዘገባው አብራርቷል። ሆኖም ወጣቶቹ የሰሩበትን ክፍያ ባለማግኘታቸው ለተለያዩ ችግሮች መጋለጣቸውን እንደነገሩት ዶቼ ቬለ በዘገባው አብራርቷል። ወጣቶቹ ያቀረቡትን ሐሳብ አስመልክቶ ማብራሪያ የሰጡት የክልሉ የቴክኒክ ሙያና የስራ ዕድል ፈጠራ ኤጀንሲ ዳይሬክተር አቶ በሽር አብዱራሂም ስራቸውን ያላጠናቀቁ ሌሎች ተሳታፊዎች በመኖራቸው በሂደት ክፍያው እንደሚፈጸም መናገራቸውን ዘገባው አክሏል። እንደ ዘገባው ከሆነ 14,000 ወጣቶች በምንጣሮ ስራ ላይ ተሳትፈዋል። የታላቁ ህዳሴ ግድብ በዘንድሮ ዓመት ለሶስተኛ ዙር ውሃ መያዝ ከመጀመሩ በፊት አካባቢውን ከዛፍ ለማጽዳት ለሶስተኛ ዙር የደን ምንጣሮ ስራ የተደራጁ ከ60 በላይ ማህበራት ተሳትፈዋል። የተደራጁ ማህበራት የምንጣሮ ስራውን ለማጠናቀቅ ውል የገቡት በ45 ቀናት ውስጥ ለማጠናቀቅ ሲሆን ለሶስት ወራት ያህል በስፍራው መቆየታቸውንም ዘገባው አክሎ አብራርቷል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።